ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን ጋር የተለያዩ ዜናዎችን ይዘንላችሁ ቀርበናል። ወያኔ ያለቃቀሰች ነው። እነ ስታሊን ያፉከራቸው እንደ ጉንበኗል። ዛሬ የለቅሶ አጃቢዎች ሆነዋል። በኔ ዘመን ኢትዮጵያ ስትፈርስ ማየቴ እያለ ሲፎልል እንዳልነበር ዛሬ ወያኔ ሲፈራርስ እያየ ነው። ሌሎች ሰማይ ይውጡ ስምጥ ይግቡ የታወቀ ነገር የለም። የነጌታቸው ጩኸት ሰሚያቶ በገደል ማሚቶ ያስተጋባ ይዟል። ደብረጽዮን ፊት ለፊት ከታየ ሳምንታት ተቆጥረዋል። ዛሬ የWFP ተሽከርካሪ በድሮን ጋየ ይያሉ ጩኸታቸውን ያቀባብሉት ይዟል። ለርዳታ ትግራይ ምድር የገቡት የWFP ተሽከርካሪዎች ስንቶቹ ተመልሰው ይሆን? ከብርሃን ቴሌቪዥን ለታየ የዜና ወጃ ክፍለ ጊዜ ጋር እስከመጨረሻው አብራችሁን ከቆያችሁ ቀደም ሲል የተነተናቸውን ዜናዎችና ሌሎች አክለን ወደናንተ እናቀርባለን። ያልተሰሙ አዳዲስ ሚዛናዊ መረጃዎችን ተሰማላችሁ። የትክክለኛ የመረጃ ምንጮን ብርሃን ቴሌቪዥን ላይክ፣ ሼር እና ሰብስክራይብ ማድረግ አይርሱ። ዜናዎችና ተወዳጅ ፕሮግራሞቻችን አፕሎድ ሲናደርግ በቶሎ እንዲደርሳችሁ የደወል ምልክቷን መጫኑን አይዘንጉ። ቸር ጊዜ እንመኛለን። የጁንታው የቁራህ ጩኸት በየሜዳው ይጮህ ጀምሯል። ወያኔ ታጣቂዎቹን የሚያመላልሰው በርዳታ ድርጅት መኪና እንደነበር ይታወቃል። መኪናዎቹ ሲመቱ ልክ የራሱ ግል ንብረቱ እንደተመታ ይጮህ ጀምሯል። የወያኔ አክቲቪስቶች ያለም አቀፍ የምግብ ድርጅት ማለትም WFP መኪና በድሮን እንደተመታ አስመስለው በመቀባበል ያስጮሁት ይገኛሉ። እነርሱ የሚሉት መኪና እንኳንስ በድሮን በእጅ የተነካ አይመስልም። አሸባሪው ጌታቸው ረዳና ግብረአበሮቹ ይህን ለምን እንደሚያደርጉ ግልጽ ነው። ትናንት ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ኤርትራና የድሮን ድብደባን ምክንያት አድርገው ሲጮሁ ነበር። ሆኖም ጩኸታቸው በጀግኖቹ የኢትዮጵያ ምርጥ ዲፕሎማቶች የቁራ ጩኸት ሆኖ ቀርቷል። አሁን ደግሞ በኢትዮጵያ መንግስት ላይ ተጽዕኖ ለማሳረፍ በሚያሳፍር መልኩ ጠጠር እንኳን ያላረፈበት መኪና እያሳዩ በድሮን ተመታ በማለት ዓለም አቀፉ የምግብ ድርጅት የሆነ ነገር ይበል እያሉ ተራ የዲፕሎማሲ ጨዋታ ለመፍጠር እየሞከሩ ነው። እታገልለታለሁ የሚለውን የትግራይ ህዝብ የስቃይ ቀንበር የጫነበትና ለህዝቡ የሚቀርበውን የእርዳታ እህል እየዘረፈ ታጣቂውን የሚቀልበው ጁንታ የእርዳታ እህል የምታመላልሰው የWFP መኪና በድሮን ተመታለች እያለ ያላዝናል። ከወያኔ እውነት የሚባል ነገር ስለማይጠበቅ ከመሳቅ ውጭ ምንም ማድረግ አይቻልም ይለናል ጸሐፊው። ያም ሆኖ ግን አሁን ባለው ሁኔታ እነ ጌታቸው ረዳ ያሉበት አካባቢ የጦር ቀጠና ሆኗል። በጦር ቀጠና ውስጥ የሚገኝ የማንም መኪና ቢሆን ታጣቂዎችን ሲያመላልስ ከተገኘ ሚና ለይቶ የአንድ ወገን ወታደራዊ ሎጂስቲክስ ወይንም ስንቅ፣ ትጥቅና ተተኳሽ እንዲሁም ሌሎች ወታደራዊ አቅርቦቶችን አጓጓዥ ከሆነ ወይም የጠላት ጦር የእርዳታ መኪና ለወታደራዊ ግልጋሎት ካዋለው በወገን ጦር ቢመታ በዓለም አቀፉ ሕግ አያስጠይቅም። ምክንያቱም ተሽከርካሪው የአንድ ተፋላሚ ወገን ንብረት ተደርጎ ስለሚቆጠር። እዚህ ላይ ወያኔ ቀደም ባሉት ቀናት የመቀሌ ጣራዎችን ዩናይትድ ኔሽን እያለ ቆርቆሮ ላይ ቀለም ሲቀባ እንደነበር እናስታውሳለን። ይህም አንድም ለማሳሳት በሌላ በኩልም ምናልባት መኖሪያ ቤቱ ከተመታ የተባበሩት መንግስታት ድርጅት መጋዘን ተመታ ብሎ ነገር ዓለሙን ዓለም አቀፋዊ ለማድረግ ከማሰብ ነው። አሁንም መኪናው ያልተመታ ሆነ እንጂ ቢመታም ጠላት በማሳሳቻነት WFP ብሎ ለለጠፈበት አሊያም የWFP መኪና ስንቅና ትጥቅ አሊያም ታጣቂዎችን የሚያመላስበት ከሆነ ተሽከርካሪው የጦርነቱ አካል ስለሆነ መቺውን ወገን የሚያስጠይቅ ነገር እንደሌለ ይታወቃል። የነጌታቸው ረዳ ጥሩምባ አጋሮቹና ልፈፋ የቁራ ጩኸት ነው የምንለው ለዚህ ነው ይለናል ጸሐፊው። በቃሊም በኩል የህዋት ታጣቂዎች በላጎ ተራራን ይዘው ለመልቀቅ አልፈለጉም። ጥምር ጦሩ በሰንደይ በር ቆርጦ ደጋ ሜዳ ያለውን አልፎ አስሜላ ሚካኤልና ጤፎሃ ማርያምን በመቆጣጠር ለመልቀቅ ያልፈለገውን ጁንታ እጅ እንዲሰጥ አድርጎታል። ጥምር ጦሩ ሮቢትን በቅርብ ርቀት እያያት እንደሚገኝ የመረጃ ምንጮች አመልክተዋል። ራያ ግንባር ትናንትናና ዛሬ በነበረው ውጊያ ቁስለኛ የሆኑት በሁለት ተሳቢ ወደ መቀሌ መወሰዳቸው ምንጮች አሳውቀዋል ይላል። አድርቃይ ከትናንት በስቲያ ድጋሚ በህዋት የሰው ማዕበል የተያዘችው አድርቃይ ጦርነቱ ከቆመ ሁለተኛ ቀኑን ይዟል። እንሲያ ተብሎ ከሚጠራው ወንዝ ማዶና ማዶ ከመታየት ውጭ የጮኸ ጥይት አለመሰማቱን ከመረጃ ምንጮቻችን ለማረጋገጥ ችለናል ይላል ዋሱ። በተቃራኒው የራያ ግንባር ወደፊት እየገሰገሰ ነው።
ብራማ ግንባር ተተኳሽ ጫኑ የህዋት ኦራል ተሽከርካሪዎች በድሮን ተመተው ከጥቅሙጭ ሆነዋል። አመልጣለው ያሉ ደግሞ ተመቷል። እየሸሸም ይገኛል። የመከላከል ትግላችን በከተሞችም ጭምር ነው። የብልጽግና ፓርቲ አሸባሪ ቡድን ኢትዮጵያን ለማፈራረስ ከመጠቀምባቸው ስልቶች አንዱ አዲስ አበባ ከተማን ጨምሮ በትላልቅ ከተሞች ውስጥ የግድያ፣ የዘረፋ፣ የንብረት ማውደም፣ አመጽና ነውጥ የመቀስቀስና ሌሎች የሽብር ተግባራትን በማቀጣጠል ዜጎች ሰላምና ደህንነት እንዳይሰማቸው ማድረግ ነው ሲል ብልጽግና ፓርቲ ባወጣው መግለጫ አሳውቋል። ህዝቡ ይህን ተረድቶ ከጸጥታ አካላት ጋር በመተባበር ወደ ከተሞች ሰርገው በመግባት ሰላምና ደህንነቱን የሚፈታተኑ ጸግሮ ልውጦችን በተጨባጭ መረጃና ማስረጃ ለይቶ ለህግ እንዲቀርቡ ያደረገ ይገኛል ብሏል ፓርቲው። ፓርቲው ቀጥሎም ላብነትም በአዲስ አበባ ከተማ በቁጥጥር ስር የዋሉት የአሸባሪው ተልእኮ ፈጻሚዎች ከህዝብና ከመንግስት ክትትል ሊያመልጡ አልቻሉም። በሌሎች ከተሞችም እንዲሁ ወደፊት ኢትዮጵያን የመጉዳት የክፋት ተልእኮ ይዞ የሚሰማራ ተላላኪ ሁሉ የትም አያመልጥም ይላል ፓርቲው። ፓርቲው ህዝባችንና የጸጥታ ኃይሎቻችን ሊመሰገኑ ይገባል ሲል ይፋይ ማህበራዊ ትስስር ገጹ ላይ ተመልክቷል። የመከላከል ትግላችን በከተሞችም ጭምር ነው ያለው ፓርቲው በኢትዮጵያችን ላይ የሚቃጣን ማንኛውንም ጥቃት ለመከላከል ባለንበት ቦታ ሁሉ አጥብቀን እንታገላለን ብለዋል።